ኦኬ ተማሪዎች እንደምን አላችሁ? እኔ ደህና ነኝ። በዚህ ቪዲዮ ደግሞ አብሶሉት ቫልዩ ኦፍ ራሽናል ነምበር አብረን እንመለከታለን። አብሶሉት ቫልዩ ምንድነው? ራሽናል ነምበርን ደግሞ አብሶሉት ቫልዩ ውስጥ ሲንከተው ምን ይሰጣል የሚለውን ነገር እንመለከታለን። ከዚህ በፊት ራሽናል ነምበር ምንድነው፣ ኦፖዚቱ ምን ይመስላል የሚለውን ነገር አይተን ነበር። ይህም ከዛው የቀጠለ ስለሆነ ከዚህ በፊት የተማራችኋቸውን ሀሳቦች ወደዚህ ያመጣችሁ አብሶሉት ቫልዩ ኦፍ ራሽናል ነምበር ደግሞ እንሰራለን። አክቲቪቲ 1.5 ላይ write each of the following without the absolute value sign. So absolute value ሳይኑ እቺ ሁለት መስመሮች ናቸው። እዚህ ሁለቱ መስመሮች አብሶሉት ቫልዩ ነው የሚያሳየው። በውስጥ ደግሞ ራሽናል ነምበር አለ። 8 ራሽናል ነምበር ነው፣ ናቹራል ነምበር ነው፣ ሆል ነምበርም ኢንቲጀርም ነው። ግን እዚህ ስለ ራሽናል ነምበር ስለምናወራ ራሽናል ነምበር ነው። ሶ ከአብሶሉት ቫልዩ ሲወጣ ይህ ቁጥር ምን ያህል ነው የሚሆነው የሚለውን ነገር እዚህ ጋር መልሱን እንደዚህ 8 ነው የሚሆነው። Absolute value indicates the distance between 0 and the number, this rational number. ለምሳሌ ይሄ ምንድነው ኢንዲኬሽኑ? Absolute value of 8 ማለት 8 በነምበር ላይን ላይ ከዜሮ ምን ያህል ርቀት ላይ ነው የሚገኘው። ሶ ከዜሮ እስከ 8 ስንት ነው የሚሆነው? 8 ነው ማለት ነው። ሶ ዲስታንሱን ነው የሚገልጸው። ይሄኛውስ ሶ -8 ማለት the opposite of positive 8 ማለት ነው። ሶ -8 ከዜሮ በምን ያህል ዲስታንስ ላይ ነው የሚገኘው? ሶ ይሄም 8 ነው። ሶ absolute value of 8 is equal to absolute value of -8 ጋር እኩል ነው ማለት ነው። ሶ ሁለቱም ከዜሮ ያላቸው ርቀት ተመሳሳይ ነው ማለት ነው። ተመሳሳይ ነው። absolute value of 0 ከዜሮ ምን ያህል ርቀት አለው? 0 ነው። ሶ value negative 5.6 and positive 5.6 because they have equal distance from 0. ከዜሮ ተመሳሳይ ዲስታንስ ነው ያላቸው። ይሄ ወደ ግራ፣ ይሄ ወደ ቀኝ። ዲስታንሳቸው ስንት ነው? 5.5። ይሄኛውስ? ይሄም በተመሳሳይ እንደዛ። ምን ያህል ዲስታንስ? ኔጌቲቭ 0.92 ዲስታንስ ከዜሮ አለው። ፖዚቲቭ 0.92 ተመሳሳይ ዲስታንስ አለው። ይሄኛው ለምሳሌ አንድ ነምበር የሆኑ ሁለት ነምበሮች አሉ። ለምሳሌ 11 ያህል ዲስታንስ ያላቸው ከዜሮ ኔጌቲቭ 11 እና ፖዚቲቭ 11 ናቸው ማለት ነው። Okay, another question: to find all rational numbers whose absolute values are given below. Absolute ቫልዩአቸው እነዚህ ቁጥሮች የሚሆን እነዚህን ራሽናል ነምበሮችን ፈልጓቸው ይላል። ሶ ከአብሶሉት ቫልዩ ሲወጣ ያለ ቁጥር ነው የተሰጠው። ሶ ኔጌቲቭም ሊሆን ይችላል፣ ፖዚቲቭም ሊሆን ይችላል። ሶ ይሄን ያህል ዲስታንስ 8 ነጥብ፣ ይሄን ለ3 ስናካፍለው 0.6፣ 8.6 ፖዚቲቭም ኔጌቲቭም ነው ማለት ነው። ሶ ኔጌቲቭ 8 3/5 እና ፖዚቲቭ 8 3/5 ሁለቱም ተመሳሳይ ዲስታንስ አላቸው። ይሄን ያህል ዲስታንስ ከዜሮ አላቸው ማለት ነው። ይሄኛውስ ኔጌቲቭ 3.5 and positive 3.5. Okay, this one. So absolute value of this number is this one. Absolute value of this number is also this one. Absolute value of this number 3.5 ይሆናል። Absolute value of this number ይሰጣናል። So ይሄም ተመሳሳይ ነው። ኔጌቲቭ 2.2/5
ፖዚቲቭ 2/5 ይሆናል ማለት ነው። ሶ ሁለት ሶሉሽን አለው። ከዜሮ በላይ ከሆነ ሁለት ሶሉሽን አለው። ዜሮ ከሆነ አንድ ሶሉሽን አለው። ኔጌቲቭ ከሆነ ምንም አይነት ሶሉሽን የለውም ማለት ነው። ሶ ፖዚቲቭ ነው። ይሄም ሁለት ሶሉሽን ነው የሚኖረው። 4 1/6 አብሶሉት ቫልዩ ሲገባ ይሄን ይሰጣል። ፖዚቲቭ 4 1/6 አብሶሉት ቫልዩ ሲገባ ይሄንን ነምበር ይሰጣል። ሶ ሁለት አንሰር አለን ማለት ነው። this one has also two answer። ይሄም ሁለት አንሰር አለው። ኔጌቲቭ 3.8 እና ፖዚቲቭ 3.8 አለው ማለት ነው። ኦኬ ሂር ኤፍ ላይ ደግሞ 0 ነው። ሶ አብሶሉት ቫልዩ ኦፍ 0 ነው 0 የሚሰጣው። ሶ አንድ ሶሉሽን አለው 0 ብቻ ማለት ነው። ኔጌቲቭ ቢሆንስ ኔጌቲቭ እነዚህ ቁጥሮች ኔጌቲቭ ቢሆኑ ምንም አይነት መልስ የላቸውም ማለት ነው። Evaluate each of the following expressions. For example, absolute value of -7 is equal to -7 ከዜሮ ምን ያህል ዲስታንስ አለው? 7 ያህል ዲስታንስ ወደ ግራ አለው ማለት ነው። ሶ እንደዚህ ልንጽፈው እንችላለን ወይም ኔጌቲቭ ኦፍ -7 ይሆናል ማለት ነው። ፕላስ አለ እዚህ ጋር then absolute value of 31 minus 11 absolute value of እዚህ ሁለቱም ቁጥሮች ብንቀናነሳቸው 31 ሲቀነስ 11 20 ነው የሚሆነው። ሶ ፖዚቲቭ 20 ከአብሶሉት ቫልዩ ሲወጣ ፖዚቲቭ 20 ነው ማለት ነው። ሶ 20 ሲደመር 7 ይሄ 7 ይሆናል 27 ይሆናል ማለት ነው። እኩል ይሆናል 27። ኦኬ ለዚህኛው absolute value of -18 minus absolute value of -7 plus absolute value of 5. Absolute value of negative number, negative of that number, negative of -18 minus negative of this number negative, so negative of this negative number -7 plus one እንጽፋለን absolute value of positive number is that number itself, so 5 5 ይሆናል ማለት ነው። ኔጌቲቭ 18 negative of negative positive, positive of negative negative, so ስንት ይሆናል? ኔጌቲቭ 18 I mean negative of negative 18 ነው። እዚህ ጋር ማይነስ ትቀራለች። so negative of negative positive 18 ይሆናል ማለት ነው። 18 ሲቀነስ negative of negative ፖዚቲቭ ይሰጣል። 7 ሲደመር 5 ማለት ነው። 18 ሲቀነስ 7 ስንት ነው? 11 11 ሲደመር 5 16 ይሆናል ማለት ነው። this one is ይሄን ያህል ይሰጣል ማለት ነው። okay another here absolute value of 9 plus -9 is equal to 9 ሲደመር ብራኬት ውስጥ ኔጌቲቭ 9 ብናባዛቸው ፕላስ ታይምስ ማይነስ ነው የሚሰጠው። ሶ ፖዚቲቭ 9 ነበረ እሱ ላይ ኔጌቲቭ 9 መደመር ማለት ነው። ሶ 0 ነው የሚሆነው ማለት ነው። ሶ absolute value of 0 is 0 ይሆናል ማለት ነው። absolute value of 4 minus 5
ስንት ነው? 4 ሲቀነስ 5 ኔጌቲቭ 1 ነው። So absolute value of negative number is negative of that number, negative of negative 1. So which is equal to 1 and ይሆናል ማለት ነው። Okay, here E ላይ absolute value of negative 3 plus 10 which is equal to negative 3 plus 10 ማለት 10 ሲቀነስ 3 ማለት ነው። ወይም negative 3 plus 10 ማለት 7 ነው የሚሰጠው። 10 ሲቀነስ 3 7 ቦታ አሬንጅ ብናደርግ ለማሰብ እንዲቀለን 10 ሲቀነስ 3 7. Absolute value of 7 is 7 because 7 is positive number, so positive number ራሱ ነው የሚሰጠው ማለት ነው። Another absolute value of 3 plus 10 13 3 plus 13 ስንት ነው? 33 ነው የሚሆነው ማለት ነው። 33 positive number ነው። Then absolute value of positive number is that number, so which is equal to 33 numbers. Here absolute value of 4 is positive number, then absolute value ራሱ ነው የሚወጣው plus absolute value of negative 10 is negative of negative 10, it is also positive 10 minus then absolute value of negative 3 is negative of negative 3, which is equal to plus 3 ይሆናል ማለት ነው። ሶ እዚህ ጋር ኔጌቲቭ አለች፣ እዚህ ፕላስ አለ። ሶ እንደዚህ ይሆናል። 10 ሲደመር 4 ሲደመር 10 14 14 ሲቀነስ 3 11 ይሆናል ማለት ነው። 11 ይሆናል። ኦኬ h absolute value of negative 3 which is equal to negative of this number, negative of negative 3 which is positive 3 plus absolute value of 25 minus 21 5 ሲቀነስ 21 ስንት ነው? 4. So absolute value of 4 is 4. So ይሄም ስንት ነው? which is equal to 3 plus 4. እዚህ ጋር ማይነስ ፖዚቲቭ ነው የሚሆነው። ማይነስ ሲባዛ ማይነስ ፖዚቲቭ። so 3 ሲደመር 4 7 ይሆናል። Okay, question number 4. Evaluate each expression. እዚህ ጋር ያለውን ኤክስፕሬሽን ኢቫሉዌት ማድረግ ነው። then አንድ ሁለቱን እንስራና ቀሪዎቹን ደግሞ እናንተ ስሯቸው። negative 6x plus 2 times x minus 3 when x is equal to minus 3. So እዚህ ጋር absolute value of በx ቦታ minus 3 ብንተካ absolute value of minus 3 minus 3 minus 3 minus 3 plus 3 minus 6 ይሆናል። absolute value minus 6 ደግሞ ስንት ሆኖ ይወጣል? ፖዚቲቭ 6 ሆኖ ይወጣል ማለት ነው። so minus 6 times x ስንት ነው? minus 3 plus 2 times ሁለት ይባዛ በዚህ ከአብሶሉት ቫልዩ የሚወጣውን ቁጥር በሁለት ነው የምናባዛው። ሶ ብራኬት ከፈትኩ ለማባዛት minus 3 minus 3 minus 3 minus 6 absolute value of minus 6 is equal to positive 6. So which is equal to minus 6 times minus 3 is minus of minus plus ይሆናል plus. so 6 ሲባዛ 3 18 ሲደመር 2 ሲባዛ 6 12 which is equal to 10 እና 10 20 2 እና 8
10 20 እና 10 30 ይሆናል ማለት ነው። ኦኬ ቢ ላይ absolute value of m minus m plus 3 when m is 1 over 2 so በm ቦታ 1 over 2 ብንከተው 1 over 2 እዚህ ጋር ገባ እዚህ ጋርም ገባ 1 over 2 then absolute value of 1 over 2 is 1 over 2 because it is positive number ራሱ ነው የሚሰጠው 1 over 2 then minus m አለች minus m ማለት minus 1 over 2 ይሆናል ማለት 1 over 2 plus 3 which is equal to 1 over 2 minus 1 over 2 ከ1 over 2 ላይ 1 over 2 ብንቀንሰው 0 ነው ማለት ነው። ሶ ምን ይቀራል? 3 ይቀራል ማለት ነው። 3 ይሆናል አንሳራችን። ኦኬ absolute value of x plus absolute value of y when x is minus 3 and y is equal to minus 1 so በx ቦታ minus 3 በy ቦታ ደግሞ minus 1 ብንከተው absolute value of minus 3 is minus of minus 3 then plus absolute value of minus 1 is minus of minus 1 which is equal to minus of minus 3 is 3 positive 3 minus of minus 1 is also positive 1 plus 1 3 plus 1 is 4 ኦኬ እነዚህንም ደግሞ በዛው በተመሳሳይ መስራት ትችላላችሁ። 5 question number 5 solve the following absolute value equations. Absolute value of x is equal to 3 over 5 so the value of x is x is equal to x ምን ያህል ቢሆን ነው ይሄን የሚሰጠው? so this is number 2 plus 1 3 over 6 ማለት 0.6 ነው 2.6 ማለት ነው so ኔጌቲቭ 2.6 እና ፖዚቲቭ 2.6 ይሆናል ማለት ከዜሮ ያላቸው ዲስታንስ 2.6 የሆናቸው ሁለት ቁጥሮች አሉ ማለት ፖዚቲቭ ሲሆን አንሰራችን ሁሌም የኤክስ ቫልዩ 2 ነው የሚሆነው ማለት ነው ሶ ኤክሳችን ፖዚቲቭ 2 ወይም ኔጌቲቭን ባስቀድም 2 3 over 5 and 2 3 over 5 ሁለት ይሆናል another here x here the answer is positive ከሆነ አንሰራችን then የx value 2 ነው የሚሆነው ማለት so ከዜሮ 2.35 ዲስታንስ ያላቸው ሁለት ቁጥሮች አሉ አንዱ ኔጌቲቭ ነው አንዱ ፖዚቲቭ ነው so ኔጌቲቭ 2.35 እና ፖዚቲቭ 2.35 ናቸው ማለት these are the value of x is equal to here 1 minus 2 absolute value of x plus 2 which is equal to 6 so እዚህ ጋር absolute value ለመጻፍ ኮምፒውተር ላይ ስለማይመቸኝ ነው ግን ስቴፑን ማሳየት ይችላል so we can rearrange this equation በዚህ ሳይድ የነበሩትን ወደዚህ ማምጣት እንችላለን for example አንድን ወደዚህ ብንወስደው ኔጌቲቭ ይሆናል so ስንት ይሆናል minus 2 ይቀራል እዚህ absolute value of any absolute value ብዬ እንደዚህ ብትፈው value of x plus 2 which is equal to 6 minus 1
አንድን ወደዚህ አምጥቼዋለሁ። እዚጋ ፖዚቲቭ ከነበረች እዚህ ማይነስ ነው የምትሆነው ማለት ነው። ሶ which is equal to 6 ሲቀነስ 1 5 ይሆናል ማለት ነው። ሶ አሁንም ይህንን ነምበር አብሶሉት ቫልዩ ውስጥ ያለውን ቁጥር ብቻ እዚህ ለማስቀረት ይህንን -2 ወደዚህ ባመጣ ስለዚህ እዚህ ጋር ታይምስ ነው ሲካፈል አድርጓለሁ ማለት ነው። ማይነስ ኦቨር -2 ይሄንም በተመሳሳይ ኦቨር -2 አድርጓለሁ ማለት ነው። ሶ በዚህ ሳይድ በሌፍት ሳይድ የሚቀረኝ absolute value of x plus 2 which is equal to 5 over -2 means -5 over 2 ጋር እኩል ነው። So absolute value ስከፍቶ ማይነስ የሚሰጥ ቁጥር የለም ማለት ነው። So the solution set is empty set. So እናንተ በሴት ሲምበል መጻፍ ትችላላችሁ ማለት ነው። ምንም አንሰር ለዚህኛው አይኖረንም ማለት ነው። another እዚህ ጋር ለምሳሌ f ላይ ያለውን እንስራ። ሁለቱን እናንተ ራሳችሁ ስሩና ይሄንን አብረን ደግሞ እንስራ። x minus 4 absolute value ሲገባ ምን ሆነ? 7 ሆነ ማለት ነው። so x minus 4 ሁሌም a ፖዚቲቭ ከሆነ አንሰራችን ፖዚቲቭ ከሆነ እዚህ ውስጥ ያለ ሁለት አንሰር አለው ማለት ነው። ሶሉሽን ሴት አለው። አንዱ ፖዚቲቭ አንዱ ኔጌቲቭ። ሶ ለአንደኛው x minus 4 which is equal to 7 ሲሆን ወይም minus 7 ሲሆን ለሌላኛው ደግሞ x minus 4 is equal to positive 7 ይሆናል። So absolute value of minus 7 is equal to 7. Absolute value of positive 7 is equal to positive 7. So the value of x is equal to x እዚህ ጋር ብቻውን እንዲቀር minus 4ን ወደዚህ ማምጣት አለብን። ወደዚህ ሲመጣ positive 4 ይሆናል ማለት ነው። So positive 4 ሆኖ ከመጣ minus 7 plus 4 is equal to minus 3. For example, minus 3 እዚህ ጋር ተከተን ብናየው minus 3 minus 4 minus 7 ነው የሚሰጠው። So absolute value of minus 7 is equal to minus of minus 7 ይሆናል። So positive 7 ይሆናል። So አንሰራችን ልክ ነው ማለት ነው። ለዚህኛውስ x minus 4 is equal to 7 x ብቻውን እንዲቀር minus 4ን ማንሳት አለብን። So ስናነሳ ወደዚህኛው ሳይድ plus 4 ይሆናል ማለት ነው። 7 ሲደመር 4 11 ይሆናል ማለት ነው። x which is equal to 11 11ን ደግሞ እዚህ ተከተል minus positive 11 11 ሲቀነስ 4 ስንት ነው የሚሆነው? positive 7 so positive 7 ከአብሶሉት ቫልዩ ሲወጣ positive 7 so አንሰራችን ሁለቱም ልክ ናቸው ማለት ነው። ኦኬ ሶ እነዚህን ሁለቱን እናንተ ስሏቸው ወደ ቀጣዩ እንሂድ። ቻሌንጅ ፕሮብለምስ ከነዚህ ትንሽ ከበድ ያለ ነው። ስድስተኛው ጥያቄ solve the following absolute value equations. ሶ ይሄንን ሶልቭ ማድረግ ማለት ሶ በተመሳሳይ እዚህ ጋር እንደሰራ ነው። ይሄም ፖዚቲቭ ነምበር ነው። ፖዚቲቭ ነምበር ከሆነ ሁሌም ሁለት ሶሉሽን ይኖረናል ማለት ነው። ይሄም ፖዚቲቭ ነው። ሌን ሁለት ሶሉሽን ይኖረናል። ሶ ይሄኛውን እንስራና ይሄኛውን እናንተ ስሩ። For example እዚህ ጋር -8 -12x አለ
ሶ ከአብሶሉት ቫልዩ ሲወጣ ፖዚቲቭም እዛው አብሶሉት ቫልዩ ውስጥ ሆኖ አንዱ ፖዚቲቭ ነው አንዱ ኔጌቲቭ ነው። ሶ አንሰሩ ግን ፖዚቲቭ ነው። ሶ እዚህ ውስጥ ያለውን 8 ማይነስ 12 x is equal to አንዱ ማይነሱ ማይነስ 3 over 5 ይሆናል ማለት ነው። አንደኛውስ 8 minus 12x which is equal to positive 3 2 over 5 ይሆናል። 2 over 5 so x ብቻውን እንዲቀር ይሄንን ወደዚህ ማምጣት እንችላለን። 12x ወይ minus 12x is equal to minus 3 2 over 5 positive 8 ወደዚህ ሲመጣ minus 8 ይሆናል። so አሁንም x ብቻውን እንዲቀር over minus 12 እናደርጋለን። ከዛ በፊት ግን ይሄንን ብንደምሮ minus 3 2 over 5 minus 8 so which is equal to እዚህ ጋር ማየት ያለባችሁ ሳም ነምበር ለ5 ተካፍሎ 3 ጊዜ ደረሰው ግን ቀሩ 2 ነው። 5 ሲባዛ 3 15 15 ሲደመር 2 17 ማይነስ 17 አምስተኛ ሲደመር 8 ሶ ክፍልፋይን ቀጥታ ከዚህ አይነት ቁጥር ጋር መደመር አንችልም። ሶ መጀመሪያ ይህንንም ወደዛ መቀየር አለብን ማለት 8 ስንት ነው? 8 አንደኛ ልንለው እንችላለን። ሶ ማይነስ 17 አምስተኛ ኦኬ እዚህ ጋር ይሄ ማይነስ ነው ማይነስ 8 ነው ማይነስ 8 ሶ ይሄንን ከታች ያለው ዲኖሚኔተር ተመሳሳይ እንዲሆን የ5 እና የ1 ትንሹ የጋራ ብዜታቸው 5 ነው። ሶ ሲባዛ በ5 5 ይሆናል ሲባዛ በ5 40 ይሆናል 40 አምስተኛ 40 ለ5 ብናካፍለው 8 ይሆናል ማለት ነው። ስለዚህ ልክ ነው አልተሳሳትንም። ማይነስ 17 ማይነስ 17 ምሳሌ ማይነስ 17 ማይነስ 40 ዴን ከታች ኮመኑ የጋራ 5 አላቸው ማለት ነው። ማይነስ 17 ማይነስ 40 ማለት ሁለቱም ማይነስ ስለሆነ አንድ ላይ ቢደመሩ ማይነስ 40 እና 57 ይሆናል ማለት ነው። ሲካፈል ለ5 ሲካፈል ለ5 ኦኬ ሶ አንሰራችን ስንት ነው? minus 12x is equal to minus 7 over 5 so x ብቻውን እንዲቀር ሲካፈል ለማይነስ 12 ሲካፈል ለማይነስ 12 ማድረግ እንችላለን። which is equal to ሲካፈል ለማይነስ 12 x ብቻውን ይቀራል። x which is equal to 57 this is minus so እንዲቀላችሁ minus 57 አምስተኛ ሲካፈል ለማይነስ 12 ኦኬ ማይነስ ለማይነስ ተካፍሎ ስንት ነው የሚሆነው?
ፖዚቲቭ ነው የሚሆነው። ሶ x which is equal to ማካፈል ሲሆን ማባዛት እንችላለን ገልብጠን ሬሲፕሮካሉን የ12 ሬሲፕሮካል ማለት 1 12ኛ ነው። ሶ ማይነስ 57 ታይምስ 1 ማይነስ 57 ይሆናል። ማይነስ ማይነስ ስላለ ፖዚቲቭ ይሆናል። ማይነስ 57 ሲካፈል ከታች ደግሞ 5 ሲባዛ 12 አለን ማለት ነው። 5 ሲባዛ 12 60 so x is equal to 57 60ኛ ይሆናል ማለት ነው። አንደኛው አንሰር ይሄ ነው። ለዚህኛው በተመሳሳይ minus 8 minus 12x which is equal to 3 አምስተኛ 2 አምስተኛ ማለት 3 2 አምስተኛ ማለት 17 አምስተኛ 17 አምስተኛ ይሆናል ማለት ነው። ሶ ያው 8 ወደዚህ ስትመጣ ማይነስ 8 ይሆናል። ከዚህ ግን ይጠፋል። ኦኬ ሶ minus 12x is equal to 17 አምስተኛ ይሄኛውስ 8 አንደኛ 8 አንደኛ በተመሳሳይ ፎርም እንዲሆን ወይም በፍራክሽን ፎርም እንዲቀመጥ እንደዚህ ብናደርገው የ5 እና የ1 ኮመን የሆነ ማልቲፕሎች ከዛ ውስጥ ትንሹ 5 ነው። ሶ 5ን የጋራ እንይዛለን። 5 የጋራ ነው። እንዴን 5 ሲካፈል 5 1 ነው። 1 ሲባዛ 17 ይሆናል። ሲቀነስ 5 ሲባዛ ሲካፈል 1 5 ሲካፈል 1 5 ነው። 5 ሲባዛ 8 40 ማይነስ 40 ይሆናል። ኮመን ስለሆነ 5 ሲካፈል 5 እንላለን ማለት ነው። So minus 12x which is equal to እዚህ ጋር ማይነስ 40 ሲደመር 17 ወይም 17 ሲቀነስ 40 ስንት ነው የሚሆነው? 23 ይሆናል ማለት ነው። ሶ ማይነስ 23 ሲካፈል ለ5 ኦኬ ሶ ሲካፈል ለ12 ለማይነስ 12 ይሄንንም ሲካፈል ለማይነስ 12 እናደርጋለን። እዚህ ጋር x ይቀራል 12ን ሲያጠፋ x which is equal to እዚህ ጋር ማየት ያለባችሁ ይሄ በፍራክሽን ፎርም ነው ያለው። ይሄ ደግሞ በኖርማል ነምበር ፎርም ነው ያለው። ሶ ይሄን ወደ ፍራክሽን ቀይራችሁ በህጉ መሰረት ለመሄድ እንዲመቻችሁ 12 አንደኛ ይሆናል። ሶ which is equal to minus 23 እንዳትሳሳቱ ብራኬት እንክፈትና ማይነስ 23 እዚህ ጋር ማካፈል አለች ሬሲፕሮካል አድርገን ማባዛት ማድረግ እንችላለን። 23 ሲባዛ 1 ሲካፈል 5 ሲባዛ ማይነስ 12 ሶ ማይነስ ሲካፈል ለማይነስ ፖዚቲቭ ይሆናል which is equal to 23 ሲካፈል 5 ሲባዛ 12 60 ይሆናል ማለት ሶ ለዚህኛው አንሰራችን ስንት ነው? 2 ነው ማለት አንደኛው 23 60ኛ እና ሌላኛው 56
56 60 ይሆናል ማለት ነው። ሶ ይሄንን እንደገና መልሳችሁ እዚህ ውስጥ ከታችሁ ማየት ትችላላችሁ። እዚህ ውስጥ ስትከቱት የሚሰጠው አንሰር ይሄንን ነው የሚሰጠው ማለት ነው። ኦኬ ቼክ አድርጉ። ይሄንንም ስሩ። ሶ መጀመሪያ ይሄንን እንዴት ነው የምትሰሩት? 27 አለ ዴን ይሄንን ወደዚህ ማምጣት ነው። ይሄንን ወደዚህ ስታመጡ -2 ይሆናል 25 ይሆናል ማለት ነው። ይሄ 25 ይሆናል ከዚህ ይጠፋል። እዚህ ጋር -3 አለ እዚህ ጋር ሲባዛ ስለሆነ ሲካፈል -3 እንላለን፣ ሲካፈል -3 እንላለን። እዚህ ጋር ስንት ነበረ? 25 ሲካፈል ለ-3 የሚቀለው ኦንሊ አብሶሉት ቫልዩ ኦፍ 2x + 10 ነው የሚቀለው ማለት ነው። ሶ አንሰራችንን እንደዚህ እያሳጠርን እንሄዳለን። ኦኬ የዛሬውን ቪዲዮ በዚህ ላይ እናበቃለን። ስለተከታተላችሁ አመሰግናለሁ። በቀጣይ በዚሁ ርዕስ comparing and ordering rational numbers ሁለት ራሽናል ነምበሮችን እንዴት እንደምናወዳደር ቅደም ተከተሉን እንዴት የትኛው ከየትኛው እንደሚበልጥ ካወቅን የትኛው እንደሚያንስ እንደሚበልጥ ካመዛዘንን ኦርደር መስጠት እንችላለን። ሶ ለምሳሌ በተለምዶ 1 2 3 እያለን በኦርደር እንደምንቆጥረው ራሽናል ነምበርም እንደዚሁ በኦርደር ማስቀመጥ እንችላለን። ሶ እስከዛው በሰላም ቆዩልኝ። አመሰግናለሁ።